ኦሎምፒክ ነውና ከኦሎምፒክም ደግሞ የዚህ አትሌቲክስ ውድድሮች ተጀምረው የተደረጉ ነው የሚገኙት። የተለያዩ የማጣሪያ ንፍጻሜ ውድድሮች ኢትዮጵያና አትሌቶች እየተሳተፉባቸው የሚገኙ የማጣሪያ ውድድሮችን ትናንትና ተደርገዋል። በ300 ሜትር መሰናክል ሴቶችና በ800 ሜትር ሴቶች እንግዲህ አትሌቶቻችን ወደ ፍጻሜ አልፈዋል። ትናንትና በተደረጉ ማጣሪያዎች እነርሱን እናነሳለን። ዛሬ የ500 ሜትር የሴቶችም የፍጻሜ ውድድር ይደረጋል። እንግዲህ ትልልቆቹ እንስት ከዋክብት ይገናኛሉ በፓሪስ መም ላይ። እርሱንም እንደዚሁ እንመለከታለን። እንደውም ጥቂትም የዚህ የኢትዮጵያን የ500 ሜትር የዚህ የሴቶች 500 ሜትር የኦሎምፒክ ታሪክንም ጥቂት ለማንሳት እንሞክራለን። ወደ ባርማዶም ደግሞ ወጣልና ያው ከኦሎምፒክ ጋር የተያዙ የተለያዩ ውጤቶች አሉ። ኖቫክ ጆኮቪች ምናልባት ብዙ የዚህ የእግር ኳስ ቤተሰቦች ሊዮኔል ሜሲ እግር ኳስን አጠናቀቀ ወይ ደግሞ ይሄ በእግር ኳስ ሊያሸንፍ የሚችላቸው ነው ዋንጫዎች በሙሉ ትልልቆቹ ዋንጫዎች በሙሉ አሸነፈ ብሎ እንደሚያነሱት ሁሉ ኖቫክ ጆኮቪችም በሜዳ ቴኒስ ታሪክ እንደው የተወዳደረባቸው እያንዳንዱ ውድድር ያሸነፈ አንድ የቀረው እንደው ማሸነፍ ቢኖር የኦሎምፒክ ነበር። ሱንም ትናንትና አሳክቷል። የ100 ሜትር የፍጻሜ ውድድርም ተደርጎ ነበር በወንዶች። አሜሪካዊ ኖዋላ ኤልስ የነ ውድድር እንደዚሁ አሸንፏል። በፎቶ ፊኒሽ ነው የተለየ ወይ ደግሞ ይሄ በመጨረሻ ላይ የነሏት በዚህ በአንድ ሺ ሰከንዶች ነው የተለየው ከተከታዩ ጋር። እነዚህና ሌሎች ጉዳዮችን እንደዚሁ እናነሳለን። ኦሎምፒክ ጋር በተያያዘው እርሻ ቀናት የተደረጉ የተለያዩ የክለቦች ያቋም መፈተሻ ጨዋታዎች አሉ። የእነርሱን ውጤት ጥቂት ለማንሳት እንሞክራለን። የተለያዩ የዝውውር ጉዳዮችም እንደዚሁ እየተሰሙ ነው የሚገኙት። እንደው በትላንትና ይሄ አዳሩን ከተሰሙ እንደዚሁ ሰሞነኛ የዝውውር ጉዳዮች ምንድን ናቸው የሚለውንም ነገር እንደዚሁ ለማንሳት እንሞክራለን። ትላንትና የተለያዩ የማጣሪያ ውድድሮች ሲደረጉ ነበር ኢትዮጵያውያን አትሌቶች የተሳተፉባቸው። እንግዲህ አስቀድሞ የተደረገው ቀን ላይ የተደረገው የ300 ሜትር መሰናከል የሴቶች የማጣሪያ ውድድር ወይም የግማሽ ፍጻሜ ውድድር ነበር። በዚህ ውድድር እንግዲህ በሁለት መደቦች ተከፍሎ ነበር የተደረገው። ከመደብ አንድ ሎሚ ሙለታ 9 ደቂቃ ከ10 ነጥብ 73 ሰከንድ በሆነ ጊዜ አምስተኛ ደረጃን ይዛ አጠናቃ ወደ ቀጣዩ ዙር ወይም ደግሞ ወደ ፍጻሜ ማለፏን አረጋግጣለች። ከምድብ 2 ሴምቦ አለማየሁ 9 ደቂቃ ከ15 ነጥብ 42 ሰከንድ በእንግዲህ በመሮጥ አጠቃላይ ውድድሩን ሁለተኛ ደረጃን ይዛ በማጠናቀቅ ወደ ፍጻሜው እንደዚሁ አልፋለች። ፍጻሜው ነገ ማክሰኞ ምሽት 4:10 ላይ ይደረጋል። የ800 ሜትር ሴቶች ሁለተኛ ዙር ማጣሪያው ደግሞ የግማሽ ፍጻሜ ውድድርም እንደዚሁ አመሻሹን ተደርጎ ነበር። ከምድብ 1 ወርቅነሽ መለሰ 1 ደቂቃ 58.06 ሰከንድ በመሮጥ ሁለተኛ ደረጃን ይዛ አጠናቃ እንደዚሁ ወደ ፍጻሜ ማለፏን አረጋግጣለች። ጽጌ ድጉማ ከምድብ 2 1 ደቂቃ ከ57.47 ሰከንድ በሆነ ጊዜ አንደኛ ደረጃን ይዛ አጠናቃ ምድቧን እንደዚሁ በበላይነት በመፈጸም ወደ ፍጻሜ አልፋለች። ፍጻሜው ዛሬ ምሽት 4:45 ላይ ይደረጋል። የወንዶች 1500 ሜትር የግማሽ ፍጻሜ ውድድርም ተደርጎ ነበር። በዚህ ውድድር ላይ ኢትዮጵያን ወክለው በዚህ በርቀቱ ሲሳተፉ የነበሩት ኤርሚያስ ግርማና ሳሙኤል ተፈራ ወደ ፍጻሜው ማለፍ አልቻሉም። እንግዲህ ከየምድቦቻቸው ወደ ፍጻሜ የሚያሻግራቸውን ውጤት እና ደረጃ ይዞ ማጠናቀቅ ባለመቻላቸው ምክንያት የዚህ የኦሎምፒክ ተሳትፏቸው ትላንትና ምሽት ላይ እንደዚሁ ተቋጭቷል። ግን ደግሞ እንግዲህ ሁለቱም ወጣት የሚባሉ አትሌቶች ከመሆናቸው አንጻር በቀጣይ በጥሩ ስልጠና እና እንደዚሁም ደግሞ ይሄ እንደዚህ አይነት ውድድሮች ላይ ጥምድ እያገኙ ሲመጡ እንደው የተሻለ ነገር ማድረግ የሚያስችል አቅም እንዳላቸው ግን በማጣሪያ ውድድሮች ላይ እንደዚሁ ተመልክተናል። ዛሬ ምሽት እንደዚሁ የተለያዩ የማጣሪያና የፍጻሜ ውድድሮች ይደረጋሉ። ምሽት 2:04 ላይ የ300 ሜትር መሰናክል ወንዶች የማጣሪያ ውድድር ይደረጋል። በሶስት መደቦች ተከፍሎ ነው ውድድር የሚደረገው። ጌትነቱ አለ ከምድብ 1 እንደዚሁ ይገኛል። በዚህ ምድብ ላይ ያለፈው የኦሎምፒክ የወርቅ ሜዳሊያ አሸናፊ የውድድሩ የወርቅ ሜዳሊያ አሸናፊ ሶፊያን አልባከሌ ይገኝበታል። ከምድብ 2 ሳሙኤል ፍሬው እንደዚሁም ደግሞ ምድብ 3 ላይ የርቀቱ የዓለም ክብረ ወሰን ባለቤትና ምናልባት በዚህ ሰዓት የ300 ሜትር መሰናክል የዓለማችን ምርጡ አትሌት ተብሎ ይጠቀስ የሚችለው ኢትዮጵያዊ አትሌት ለሚቻ ግርማም ይገኛል። የሴቶች 5000 ሜትር የፍጻሜ ውድድር ምሽት 4:10 ላይ ይደረጋል። በዚህ ውድድር ላይ 3 ኢትዮጵያውያን አትሌቶች ይገኛሉ። ጉዳፍ ጸጋይ የርቀቱ የዓለም ክብረ ወሰን ባለቤት አጠቃላይ እንግዲህ የዓለም ክብረ ወሰን ስታሻሽል
አምስት ሜትሩን 14 ደቂቃ ከ 21 ማይክሮ ሰከንድ ነበር የፈጀባት። እንግዲህ ያለም ፈጣኑ ሰዓት ለማስመዝገብ እጅጋዩ ታዬ እንደዚሁ በ14 ደቂቃ ከ12.98 ሰከንድ የግል ምርጥ ሰዓቷ በሌላ በዚህ ውድድር ላይ የምትጠበቅ አትሌት ነች። ወጣቷ መዲና ኢሳም በ14 ደቂቃ ከ16.54 ሰከንድ በሆነ የግል ምርጥ ሰዓት በዚህ ውድድር ላይ እንግዲህ ፍጻሜ ላይ ከተገኙት 3 ኢትዮጵያን አትሌቶች መካከል አንዷ ናት። ሌሎችም እንግዲህ የሌሎችም ሀገራት አትሌቶች ከኢትዮጵያኑ ጋር ይፎካከራሉ ተብሎ ነው የሚጠበቀው። በተለይ ደግሞ ፌዝ ኪፒጎን፣ ቢያትሪስ ቼቤት እና ማርጋሬት ኪፕኬምቦይ ከኬንያ እንደዚሁም ደግሞ ሲፋናሰን ከእንግዲህ ትውልደ ኢትዮጵያዊቷ እና አንድ ላይ ኔዘርላንድ ሲምትሮጡ ሲፋናሰንም በዚህ ውድድር ላይ እንደዚሁ ትካፈላለች። እንዲሁም ሲፋን የ1500 ሜትር ተሳትፏን በማጠፍ በ5000 በ10000 እና በማራቶን ውድድሮች ላይ ብቻ ተሳትፋለው ማለቷንም ከዚህ ቀደም ስናነሳ ነበርና በእንግዲህ የመጀመሪያ ሜዳሊያ ለማግኘት የምታደርገው የመጀመሪያ ሙከራዋን ዛሬ ምሽት እንደዚሁ ከነዚህ ትልልቅ አትሌቶች ጋር ከኢትዮጵያና ከኬንያ እንደዚሁም ደግሞ ከሌሎችም ሀገራት አትሌቶች ጋር በመታደርገው ፉክክርም ተጀምራለች። የሴቶች የ800 ሜትር የፍጻሜ ውድድር ምሽት 4:45 ላይ ይደረጋል። አስቀድመን ስናነሳ እንደነበረው ጽጌ ድጉማና ወርቅነሽ መለሰ በዚህ የፍጻሜ ውድድር ላይ ይሳተፋሉ። ኢትዮጵያ በታሪኳ በወንዶችም በሴቶችም በዚህ በ800 ሜትር የኦሎምፒክ ውድድር ተሳትፈዋ የሜዳሊያ ሰንጠረዥ ውስጥ ገብታ አታውቅምና በዚህ በ800 ሜትር ግን በዚህ በፓሪስ ኦሎምፒክ ግን እንደው ሁለቱ አትሌቶች በተለይ ደግሞ ጽጌ ድጉማ በቅርብ ጊዜያት በተለይ በአህጉር አቀፍ ውድድሮች እንደዚሁም ደግሞ ዓለም አቀፍ መድረኮች ላይ ያስመዘገበች ከምትገኘው ውጤትም አንጻር እና ደግሞ ካላትም ደግሞ ታለንት አንጻር የዚህ የሜዳሊያ ሰንጠረዥ ውስጥ እንደምትገባ ብዙ አትሌቲክስ ቤተሰብ እየጠበቀ ነው የሚገኘው። እኛም ተስፋ እናደርጋለን። ዛሬ ምሽት እንግዲህ በበሪ ሀረጋዊ የብር ሜዳሊያ የተጀመረው የፓሪስ ኦሎምፒክ የሜዳሊያ መሰብሰባችን ዛሬ ምሽትም እንደዚሁ ተጨማሪ ሜዳሊያዎች የምናገኝ ይመስላል። ከዚህ ቀደም በነበረን ታሪክ አንጻር በተለይ ደግሞ በ5000 ሜትር የሴቶች ውድድር ላይ እና ደግሞ የመጀመሪያው ወርቅ የሚመዘገብ ይመስላል። ጥሩ አቅም ያላቸው አትሌቶች እየተሳተፉ ከመሆኑ አንጻር የሴቶች 5000 ሜትር እንግዲህ በኦሎምፒክ መድረክ ላይ መካሄድ የጀመረው እንደ አውሮፓውያን አቆጣጠር 1996 አሜሪካ አትላንታ ላይ በተደረገው ውድድር ላይ ነበር። ከ2000 ማለትም ከቀጣዩ ከ2000 የሲድኒ ኦሎምፒክ አንስቶ እስከ ቶኪዮ ድረስ እስካለፈው ኦሎምፒክ ድረስ ኢትዮጵያ እንግዲህ በመሃል ባሉት ኦሎምፒክ ውድድሮች ላይ ቢያንስ አንድ ሜዳሊያ ታገኛለች። በዚህ በሴቶች 5000 ሜትር ውድድር አጠቃላይ እስካሁንም ድረስ 3 ወርቅ፣ 1 ብር እንደዚሁም ደግሞ 5 የነሐስ ሜዳሊያዎችን በማግኘት በውድድሩ በርካታ ሜዳሊያዎችን ያገኘች ቀዳሚው ሀገር ነች። መሰረት ደፋር 2 ጊዜ የወርቅ ሜዳሊያ በማምጣት እንደዚሁ ደግሞ ጥሩነሽ ዲባባ ቀሪውን የወርቅ ሜዳሊያ በማስገኘት ሱየ ወርቅ ባለቤቶች ናቸው። በመሰረት ደፋር እንደዚሁ 1 ብር አግኝታለች። ጌቴዋሚ፣ ጥሩነሽ ዲባባ 2 እንደዚሁም ደግሞ አልማዛያናና ጉዳፍ ጸጋይ ባለፈው ኦሎምፒክ የነሐስ ሜዳሊያ አግኝታ እንግዲህ ቀሪዎቹን የሜዳሊያዎች ያመጡ አትሌቶች ናቸው። ነገር ግን ባለፉት 2 ኦሎምፒኮች ማለትም በሪዮና ሪዮ ዲ ጄኔሮና ቶኪዮ ላይ የዚህ ርቀት የወርቅ ሜዳሊያ ወደ ኢትዮጵያ አይደለም ያመራው። ሪዮ ኦሎምፒክ ላይ ቪቪያን ቼሮይት ኬንያዊቷ አትሌት ነበር ያሸነፈችው። ባለፈው ደግሞ እንግዲህ ቶኪዮ ላይ ደግሞ ሲፋናሰን ነበረች የ50 ሜትር የሴቶች የወርቅ ሜዳሊያ ያገኘችውና አሁን ላይ እንግዲህ በጣም ጥሩ የሚባል ብቃቷ ላይ የምትገኘው ጥሩ የሚባል ፎርማ ላይ የምትገኘው ጉዳፍ ጸጋይን በብዙ መጠበቅ ይቻላል። ከዛ ባሻገር ደግሞ በቅርብ አመታት እየተመለከተ እንዳለ ነው ከሆነ በተለይ በዚህ በኢንተርናሽናል ቱርናመንቶች ላይ ወይ ደግሞ አገር ተወከለ በምትሳተፉባቸው ውድድሮች ላይ በቡድን ስራም ሆነ በግል ከዚህ ከሜዳሊያ ሰንጠረዥ አካባቢ ማጠፋው እንደገና ደግሞ እንደ ቡድንም ደግሞ ውጤታማ ሲኮን በቡድን ስራ ውስጥ ትልቅ አስተዋጽኦ የምታበረክተው እጅጋየሁ ታዬ ወጣቷ መዲና ኢሳም እንግዲህ በዚህ ውድድር ላይ ኢትዮጵያን ለዳግም ለወርቅ እንደሚያበቋት መጠበቅ ይቻላል። እዚህ የኦሎምፒክን ጉዳይ እንደው አጠቃሉ ለመውጣት ያክል ዛሬ የእግር ኳስ ውድድሩ የግማሽ ፍጻሜ ጨዋታዎች ይደረጋሉ። ምሽት 1 ሰዓት ላይ
ሞሮኮ ከስፔን የሚያደርጉት ጨዋታ ይኖራል። ፈረንሳይ ከግብጽ ደግሞ ምሽት 4 ሰዓት ላይ ይጫወታሉ። ሞሮኮ ከስፔን በእንግሊዝ ዋናዎቹ ብሔራዊ ቡድኖቻቸው በዓለም ዋንጫ በካታር ዓለም ዋንጫ የሩብ ፍጻሜ ጨዋታ ላይ ተገናኝተው ሞሮኮ በመለያ ምት እንደዚሁ እንደሸነፈች ይታወሳል። ካልሳሳትኩ አሽራፍ ሀኪሚ ነበር የመጨረሻውን የመለያ ምት አስቆጥሮ እንደዚሁ ደስታውን ሲገልጽ እንደ ፔንጉዊን እርምጃ ደስታውን ሲገልጽ የነበረውና አሁን በሞሮኮ የኦሎምፒክ ቡድን ውስጥ አምበል ሆኖ ቡድኑ እየመራ ነው። ናልባት ሞሮኮ በፍጻሜው ልትገኝ የምትችልበት እድል ይኖራል። ስፔን በወጣቶችም እንደገና ደግሞ ልምድ ያላቸው ተጫዋቾችንም የቀላቀለው ስፔን የኦሎምፒክ ቡድን ልክ እንደ ዋናው ብሔራዊ ቡድን አውሮፓ ዋንጫ ላይ እንደተመለከት ነው። ዋናው ብሔራዊ ቡድን በጣም ጥሩ የሚባል እግር ኳስን የሚጫወት ቡድን ከመሆኑ አንጻር ጥሩ ፉክክር የሚታይበት አይነት ጨዋታ ይሆናል። በቴሪ ኦንሪ የሚመራው የፈረንሳይ ብሔራዊ ቡድን ደግሞ የፓሪስ ዳርቻ ተወላጅ ተጫዋቾችን ሰብስቦ እንግዲህ እነዚህ ተጫዋቾች ያው በአቅራቢያቸው በሚተገኘው ፓሪስ ወይ ደግሞ ልክ እንደ ሁለተኛ ቤታቸው በሚመለከቷት ፓሪስ የትልቁ ቢባሉን የስፖርት ሁነት የኦሎምፒክ ኒውዮርክ ሜዳሊያ ለማግኘት የዛሬ ምሽቱን ጨምሮ ሁለት መደበኛ ጨዋታዎች ብቻ ናቸው የሚቀሯቸውና ይሳካላቸው ይሆናል የሚለውም ነገር እንደዚሁ ይተበቃል። ቀሪ አንድ ሁለት የፓሪስ ኦሎምፒክ ጉዳዮችን እናንሳና የቴኒስ ውድድር የዚዮንዶች ነጠላ ቴኒስ ውድድር የፍጻሜ ውድድር ትላንትና ተደርጎ ነበር። ስፔናዊው ካርሎስ አልካራዝ እና ሰርቢያዊው ኖቫክ ጆኮቪች ተገናኝተው ነበር። ኖቫክ ጆኮቪች 7-6 በድምሩ 2-0 በሆነ ውጤት አሸንፎ የወርቅ ሜዳሊያ እንደዚሁ አግኝቷል። 24 የግራንድ ስላም ክብሮች ያሉት የሜዳ ቴኒስ ተጫዋች ነው ኖቫክ ጆኮቪች እና በዚህ ደግሞ የምንጊዜም ምርጡ የሜዳ ቴኒስ ተጫዋች ብሎ ያነሱታል። በውጤት ደረጃ እንኳን የምንመለከተው ከሆነ የኦሎምፒክ የወርቅ ሜዳሊያ ብቻ ነበር ከዚህ ከዝርዝሩ ላይ ከዚህ ከአሸናፊነት ዝርዝሩ ላይ ቀርቶት የነበረው። እርሱንም ትላንትና በጣም አስደናቂ በሆነ ፐርፎርማንስ እንደዚሁ ያሳቶታል። 37 ዓመቱ ላይ ነው የሚገኘው። ወደዚህ ወደ ራኬት መስቀያው ልክ ለተጫዋቾች ጫማ ሰቀለ እንደምንለው እርሱም ራኬት ወደ መስቀያው ድሜ ላይ እየደረሰ ይመስላል። ግን ትላንትና በጣም በተለየ ብቃት የወርቅ ሜዳሊያ ነው ያሳክቷል። የወንዶች 100 ሜትር የፍጻሜ ውድድር እንደዚሁ ትላንትና ተደርጎ ነበር። ኖዋ ላይልስ ምናልባት በዚህ ሰዓት ከዩዚያን ቦልት በኋላ እንደው በርቀቱ ለአመታት እንደው ውጤታማ ይሆናል ተብሎ የሚጠበቀው አሜሪካዊ አትሌት በጣም ይሄ ጠባብ በሆነ ልዩነት አሸንፏል። ይሄ ለተመልካች አይን አስቸጋሪ በሆነ ልዩነት ማለት ነውና አጠቃላይ ውድድሩን 9.79 ሰከንድ ነው የፈጀበት። ግን አንዳንዶች ውሳኔው ትክክል አይደለም፣ ጃማይካ አትሌት ቶምሰን ነው ማሸነፍ የሚገባው በሚል እንደዚሁ መከራከሪያዎች የተለያዩ ምስል ማስረጃዎችን ጭምር አስደግፈው በማቅረብ ለመከራከር እየሞከሩ ነው የሚገኙት። ግን ነው ኋላ ኤልስ ትላንትና አሸናፊ መሆኑን አረጋግጧል። ከዛ ባሻገር የ4% የዱላ ቅብብል ውድድርም ትላንትና እንግዲህ ምሽቱን ተደርጎ ነበር። ይሄ የአጭር ርቀት ውድድሮች ሲሆኑ ወይ አሜሪካ፣ ጃማይካ ካልሆነ እንግሊዝ አልፎ አልፎ የዚህ የካሪቢያን ሀገራት ሲያሸንፉ እንጂ ሌሎች ሀገራትም ብዛም ሲያሸንፉ አናውቅም አይደል። ግን ትላንትና በዚህ በ4% የዱላ ቅብብል ቻይና ነች ወርቅ ሜዳሊያ ያገኘችው እና ብዙዎችን እያነጋገረ ይገኛል። የቻይናን አትሌቶች ማሸነፍ ግን ደግሞ ከተሰራ ምንም ነገር ሊመጣ እንደሚችል ማሳያ ነው። ከኦሎምፒክ ጉዳዮች ወጣ ስንል በሳምንቱ መጨረሻ ቀናት የተደረጉ የተለያዩ ክለቦች ያቋም ፍተሻ ጨዋታዎችን እንመልከት። እንግዲህ በጥቂት የማይባሉ የእንግሊዝ ክለቦች አሜሪካን የሚገኙትና እርስ በርስም እንደዚሁም ደግሞ ከሌሎች ቡድኖች ጋርም የአቋም ፍተሻ ጨዋታቸውን እያደረጉ ነው የሚገኙት። ሊቨርፑል ከማንቸስተር ዩናይትድ ቅዳሜ ሌሊት ያደረጉት ጨዋታ ነበር። ሊቨርፑልን ጨዋታ 3-0 አሸንፏል። ፋቢዮ ካርቫሎ 10ኛው፣ ከርቲስ ጆንስ 36ኛው፣ እንደዚሁም ደግሞ ኮስታስ ሲሚካስ ሁለተኛው አጋማሽ ላይ ያገቧቸው ጎሎች ሊቨርፑል በዚህ ጨዋታ 3-0 እንዲያሸንፍ ሆኗል። በዚህ ጨዋታ ላይ ግን ቪክተር ሌንደሎፍ ጉዳት ገጥሞት በቃሬዛ ከሜዳ ወጥቷልና አምና አሰልጣኝ ኤሪክ ቴን ሃግ በብዙ ሲያስተቻቸው የነበረው የዚህ የተከላካይ ክፍላቸው መሳሳትና ብዙ የውጤቱ ዋጋም ሲያስከፍላቸው የነበረው የዚህ ክፍል መሳሳት ገና ካሁኑ መደበኛ የውድድር ዘመን ጨዋታዎች ሳይጀመሩ ሌላ ራስ ምታት ሊሆንባቸው እየተዘጋጀ ያለ ይመስላል። ማንቸስተር ሲቲ እና ቼልሲ ያደረጉት ጨዋታ በሲቲ 4-2 አሸናፊነት ሲጠናቀቅ አርሊንግ ብራውት ሆላንድ 4ኛው፣ 5ኛው እንደዚሁም ደግሞ 56ኛው ደቂቃ ላይ ባገባቸው ጎሎች ሃትሪክ ሰርቷል። ኦስካር ቦው 55ኛው ደቂቃ ላይ እንደዚሁ ሌላ ጎል አግብቷል። ራሂም ስተርሊንግ የቀድሞ ቡድኑ ላይ 59ኛው ደቂቃ ላይ እንደዚሁም ደግሞ ኖኒ ማድዌኬ 89ኛው ደቂቃ ላይ የቼልሲን ጎሎች አግብቷል። ክሪስታል ፓላስ ዌስትሃምን 3-1 ሲያሸንፍ ወልቭስ አርቢ ላይፕዚግን 3-0 አሸንፏል። ኤል ክላሲኮም ተደርጎ ነበር። ባርሴሎና እና ሪያል ማድሪድ ተገናኝተው
ባርሴሎና ሁለት ለአንድ አሸንፏል። ፓው ቪክተር የተሰኘ ከላማሲያው ተወጣጣ ተጫዋች ሁለቱንም ጎሎች አግብቷል። ኒኮ ፓዝ 82ኛው ደቂቃ ላይ የሪያል ማድሪድን ብቸኛ ጎል ያገባ ተጫዋች ነው። እነዚህ ሁለት ቡድኖች ማለትም ባርሴሎናና ሪያል ማድሪድ በቅርብ አመታት በአሜሪካ ላይ በዚህ በፕሪሲዘን ወይም በቅርብ ውድድር ዘመን ዝግጅት ጨዋታዎች አራት ጊዜ ተገናኝቷል። አራቱንም ደግሞ ያሸነፈው ባርሴሎና ነው። በጥሩ ፉክክር የታየባቸው አይነት ጨዋታዎችን ተመልክተናል። እንግዲህ የተለያየ ቀዳሚ ላሊቱን ጨምሮ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴናግ በተለይ በዚህ በመከላከል ክፍሉም ሆነ በማጥቃት ክፍሉ ላይ ቡድናቸውንም በብዙ መሻሻል እንደሚጠበቅበት ከሊቨርፑል ሽንፈት በኋላ እንደዚሁ አውቀዋል። አርነ ሽሎትም በደንብ ቡድናቸውን እየለዩበት የመጡ ይመስላል። በተለይ ደግሞ ከዚህ ከዩናይትድ ጋር ባደረጉት ጨዋታ ላይ ምን አይነት እግር ኳስ ሊጫወቱ እንደሚሞክሩ በቀጣዩ ውድድር ዘመን ያሳዩበት፣ ለአንዳንድ ተጫዋቾች ምን አይነት ሚና ሊሰጧቸው እንደሚችሉ እንደዚሁ ያሳዩበት አይነት ጨዋታ ነበር ብሎ እንደዚሁ ማንሳት ይችላል። የቼልሲና የኤንዞ ማሬስካን ፈተና ብዙ እንደሆነ እና ደግሞ ቀጣዮቹ ሳምንታት በተለይ በዝውውር መስኮቱ ላይ የትኞቹን ቀዳዳዎች መድፈን እንዳለባቸው በተለይ ነው በዚህ በመከላከል ክፍሉ በኩል ቡድኑ በደንብ ኦርጋናይዝድ መሆኑ እንዳለበት የሚያሳይ ነው። በእርግጥ ዝውውሮች ብቻ ላይሆኑ ይችላሉ። አንዳንድ ጊዜ የቡድኑ ችግሮች መፍትሄ ኮቺንግ ራሱ ወይም ደግሞ በስልጠና እነዚያን ነገሮች ማሻሻል የሚቻል ይመስለኛል። ቼልሲ ደግሞ በጣም ወጣት የሚባል ቡድን ነው። ኮቸብል የሆኑ ወይም ደግሞ ይሄ በደንብ አሰልጥነሽ ልታሻሻያቸው የምትያቸው አይነት ተጫዋቾችን የያዘ ቡድን ነው። የዝውውር ጉዳዮችን እንደው ጥቂት ለመመልከት ያክል ያው ከቼልሲ ስንነሳ የዚህ የቼልሲና የኮነር ጋላገር መለያያ ጊዜ የቀረበ ይመስላል። ትላንትና መሻሹን የአትሌቲኮ ማድሪድ ለዚህ ተጫዋች ያቀረበው የ34 ሚሊዮን ፓውንድ የዝውውር ጥያቄ ተቀባይነት ማግኘቱ የተጫዋቹ ውሳኔ ብቻ እንደሚጠበቅ ሲነገር ነበር። ግን ደግሞ የአትሌቲኮ ማድሪድ ኃላፊዎች ተጫዋቹ ነው በቶሎ ማይወስን ከሆነና እስካሁንም ደግሞ መጠበቃቸው ያሰላቻቸው ይመስላል። እርሱን ተጠባባቂ ከእንደዚሁ ከቫሌንሲያ ለማስፈረም መስማማታቸው ሲነገር ነበር። ሃቪ ጉዌራ የተባለን አማካኝ በ25 ሚሊዮን ዩሮ ለማስፈረም እንደው በቀናሽ ዋጋ ለማስፈረም ከስምምነት ላይ መድረሳቸው እንደዚሁ ሲነገር ነበር። ግን ደግሞ አዳሩን ከተሰሙ ጉዳዮች መካከል አንዱ ኮነር ጋላገር አትሌቲኮ ማድሪድን ለመቀላቀል ከስምምነት ላይ መድረሱና በቀጣዮቹ ቀናት የጤንነት ምርመራውን ካደረገና የሚያልፍ ከሆነ በቀጣይ የአትሌቲኮ ማድሪድ ተጫዋች መሆኑ ይፋ እንደሚደረግ እንደዚሁ ይጠበቃል። የመጨረሻ የውል ዘመኑ ላይ ነው የሚገኘው። ከቼልሲ አካዳሚ የተገኘ የቡድኑ ሶስተኛ አንበልም ጭምር ነበር አምና ሪስ ጀምስና እንደዚሁ ቤን ቺልዌል በጉዳት ባልነበሩባቸው የውድድር ዘመኑ አብዛኛው ክፍለ ጊዜ ላይ በቡድኑን በአንበልነት ሲመራ የነበረ በሞሪሲዮ ፖቼቲኖ የአይነኬነት እንደዚሁ አድናቆት የተቸረው ተጫዋች እንደነበር ይታወቃል። ግን ቼልሲ ካለበት የዚህ የፋይናንስ ችግር አንጻርና ደግሞ አለቀጥ በወጣው ወጪ ምክንያት የገባበት የፋይናንስ አዘቅት ውስጥ ለመውጣት ግዴታ እንደዚህ ይሄ ምንም ወጪ አላወጣባቸው ወይም ደግሞ ንጹህ ትርፍ የሚያገኝባቸውን የአካዳሚ ፍሬዎቹን ለገበያ ለማቅረብ እየተገደደ ይገኛል። ይህንን ደግሞ ለመጠቀም ካሰቡ ቡድኖች መካከል አንዱ አትሌቲኮ ማድሪድ ነው። ከአትሌቲኮ ማድሪድ ባሻገር ሪያል ማድሪድም ሪስ ጀምስን ፈላጊ ሆኖ ሊቀርብ ይችላል የሚሉ አንዳንድ ጭምጭምታዎችም እየተሰሙ ነው የሚገኙት። ከጉዳት ነጻ በሆነ ጊዜ የተጫዋች እጅግ በጣም የተለየ የሚባል አቅም ያለው ምናልባትም ደግሞ የዓለማችን ምርጡ የቀኝ መስመር ተከላካይ ተብሎ ሊጠቀስ የሚችል ቢያንስ ወይም ለዛ ክብር ሊፎካከር የሚችል አይነት አቅም ያለው ተጫዋች እንደሆነ ይታወቃል። የቀድሞ የሊቨርፑል ተከላካይ ጆኤል ማቲፕ የባየር ሌቨርኩሰን ተጫዋች ደግሞ ከሰውነት ላይ መድረሱ ተነግሯል። ከሊቨርፑል ጋር ያለው ውል ካበቃ በኋላ እንደው አሁን ያለ ክለብ ያለ ውል አሳሪ ነጻ ሆኖ ነው የሚገኘው እና እርሱን ለማስፈረም የተለያዩ በተለይ እዛው ጀርመን ውስጥ የሚገኙ የተለያዩ ክለቦች እንቅስቃሴ ስለማድረጋቸው ሲነገር ነበር። ከሻልከ በነጻ ነበር ሊቨርፑል የተቀላቀለው 2016 ላይ ካልተሳሳትኩ እና አሁን የጆናታን ታ ምትክ በመሆን ነው ወደ ባየር ሌቨርኩሰን ሊያመራ ከስምምነት ላይ መድረሱ እየተነገረ የሚገኘው። የሌላኛው የሊቨርፑል ተከላካይ ጆ ጎሜዝ ምንም እንኳን በኒውካስል ቢፈለግም ተጫዋቹ ግን ከሊቨርፑል የመልቀቅ ፍላጎት እንደሌለው ይህን ደግሞ ለኒውካስልም ለሊቨርፑልም እንዳሳወቀ እንደዚሁ ተነግሯል። ከዛ ባሻገር የኤሲ ሚላን የቶተናሙን የመስመር ተከላካይ ኤመርሰን ሮያልን ለማስፈረም የ13 ሚሊዮን ፓውንድ የዝውውር ጥያቄ ማቅረቡ እንደዚሁ ተነግሯል። በቶተናም በኩል ምንም አይነት ምላሽ አልተሰጠም። ዌስትሃም ኒክላስ ፉልክሩግን ከቦሩሲያ ዶርትሙንድ ለማስፈረም ከስምምነት ላይ መድረሱ ተነግሯል። ከዚህ ቀደም ከቦሩሲያ ዶርትሙንድ ሰባስቲያን አላይረን እንደዚሁ ያስፈረመው እንደነበር ይታወቃል። ዌስትሃም ከተሳሳቱ ከአያክስ ነበር ያስፈረመው በእርግጥ እና 45 ሚሊዮን ፓውንድ አውጥቶበት ነበር። ግን ያልተሳካ ጊዜን ካሳለፈ በኋላ ወደ ቦሩሲያ ዶርትሙንድ አምርቶ በዛ እንግዲህ ጥሩ የሚባል ጊዜን እያሳለፈ እንደነበር ይታወሳል። ከዛ ውጭ
ሊቨርፑል አሁን ወደ ዝውውር ገበያው ለመግባትና የተለያዩ ተጫዋቾችን ለማስፈረም እንቅስቃሴ ያደረገንም የሚገኘው በተለይ ደግሞ በዚህ በግራ መስመር በኩል ባለው ማጥቃት ላይ የአንቶኒ ጎርደንስም በተደጋጋሚ ከሊቨርፑል ጋር እየተያያዘ ነው የሚገኘውና ታማኞቹ የመገናኛ ብዙሃን ጭምር ናቸው ይህንን ዘገባ ያይዘው እየወጡ የሚገኙት። የዩቬንቱሱ የመስመር አጥቂ ፌዴሪኮ ኬዛም የሊቨርፑል ራዳር ውስጥ ከገቡ ተጫዋቾች መካከል አንዱ ነው። ፌዴሪኮ ኬዛ ደግሞ በአዲሱ የሊቨርፑል አሰልጣኝ ቺያጎ ሞታ ክለብ እንዲፈልግ ከተነገራቸው ተጫዋቾች መካከል አንዱ ነው እና በቀናሽ ዋጋ ይህንን ተጫዋች ሊያገኙት ይችላሉ እየተባለ ይገኛል። ከዚህ ቀደም 85 ሚሊዮን ፓውንድ ካላቀረባችሁ በስተቀር ይህንን ተጫዋች አንሸጥላችሁም በሚል ከዩቬንቱሶች ምላሽ በማግኘታቸው ተከትሎ ነው ይህንን ተጫዋች ለማዞር ያደርጉት የነበረውን ጥረት አቋርጠውት የነበረው። አሁን ግን እጅግ በጣም ባነሰ የዝውውር ሂሳብ ይህንን ተጫዋች ሊያገኙት የሚችሉበት እድል አለ። ሶፊያን አምራባት ቀጣይ ማረፊያው ምናልባትም የቱርክ ሱፐር ሊግ ስለመሆኑ እንደዚሁ እየተሰማ ነው የሚገኘው። በጆዜ ሞሪኖ የሚሰለጠነው ፌነርባቼ ደግሞ ሞሮካዊውን አማካኝ ለማስፈረም እንቅስቃሴ እያደረገ የሚገኝ ሶፊያን አምራባትን ለማስፈረም ፌነርባቼ እንግዲህ ለፊዮረንቲና በውል አሰር ነው ፊዮረንቲና አስቀድሞ የ12 ሚሊዮን ማቅረቡ እንደዚሁ እየተነገረ ይገኛል። የውል ዘመኑ የመጨረሻ አመት ላይ መገኘቱን ተከትሎ ማንቸስተር ዩናይትድ ከዚህ ቀደም ሊከፍል ከተስማምቶት ከነበረ 25 ሚሊዮን ዩሮ ሂሳብ ለመክፈል ነበር ፍላጎት የነበረው። ግን ደግሞ ፊዮረንቲና ከማንቸስተር ዩናይትድ 25 ሚሊዮን ዩሮ ነበር የሚጠብቀው እና ያ ማይሳካ ከሆነ ተጫዋቹ ወደ ጆዜ ሞሪኒዮ ቡድን የሚያመራ ነው የሚመስለው። አትሌቲኮ ማድሪድ እንግዲህ ኮነር ጋላገር በተጨማሪ ዩሊያን አልቫሬዝን ለማስፈረም እንደዚሁ ከማንቸስተር ሲቲ ጋር ንግግር ስለመጀመሩ ተሰምቷል። አርሰናልም የዚህ ተጫዋች ፈላጊ ነው የሚሉ አንዳንድ ሪፖርቶች እየወጡ ይገኛሉ። ማንቸስተር ሲቲ ከዚህ ተጫዋች ዝውውር በትንሹ 70 ሚሊዮን ፓውንድ እንደሚፈልግ እየተነገረ ይገኛል እና ይሄ ከፍ ያለ የዝውውር ሂሳብ ምናልባት ክለቦችን ከዚህ ተጫዋች ይህን ተጫዋች ለማስፈረም ካላቸው ፍላጎት ጥቂትም ቢሆን ሊገፋቸው እንደሚችል እየተነገረ ይገኛል። ለስፖርት ተመልካቾች አመሰግናለሁ። እኔም አመሰግናለሁ። አድማጮቻችን ስላዳመጣችሁን ስለተሳተፋችሁ ከልብ እናመሰግናለን።